ዛሬ ደግሞ ጓደኞቼ በጣም አሪፍና ምርጥ የተባለ በነፃ ቲአርኤክስን ማግኘት የምንችልበት ከፍተኛ ቲአርኤክስን ከሚከፍሉ ዌብሳይቶች ተርታ የሚሰለፍ አሪፍ ዌብሳይት ነው ይዤላችሁ የመጣሁት። ሙሉ ቪዲዮን ካያችሁ ሁሉንም ነገር ትረዳላችሁ። ከእናንተ የሚጠበቀው የቪዲዮ ላይክ በማድረግ መጀመር ነው። እንዲሁም አዳዲስ ሰዎች ከሆናችሁ ደግሞ ሰብስክራይብ አድርጋችሁ የደወል ምልክቷን መንካት ብቻ በቂ ነው ማለት ነው። የዌብሳይቱ ስም ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። ስክሮ ላይ እንደምታዩት እንግዲህ አንድ አሪፍና ምርጥ የተባለ ዌብሳይት አለ። ለእናንተ ገንዘብ ለማግኘት በኦንላይን ትክክለኛ የሆነ ዌብሳይት ነው። ይህንም የከፈለኝ በፕሩፍ ማረጋግጥላችሁ እዚሁ ቪዲዮ ላይ ላይቭ ፕሩፍ አሳይበታለሁ። ሙሉ ቪዲዮን ካያችሁ በኋላ ዌብሳይቱ ላይ ሄዳችሁ ገንዘብ ለመስራት ቺን የዲስክሪፕሽን ምልክት አንድ ጊዜ ተነኳትና ከፍ አድርጋችሁ መጀመሪያ ላይ የምታገኙትን ሊንክ አንድ ጊዜ ብቻ ተነኳታላችሁ። ክሊክር የምትለን ቀዩን በተን አንዴ ተነኳታላችሁ እንደምታዩት። ከዛ ከፍ ታደረጉና ልክ እንደኔ ጎ ምት አረንጓዴ በተን አለች፣ እሷን አንዴ ተነካላችሁ እንደምታዩት። ታይመር ይቆጥራል እንደምታዩት። ዩር ሊንክ ኢዝ ኦልሞስት ሬድ እያለ ማለት ነው እንደምታዩት። ከዛ በኋላ ከፍ ብቻ ነው ማድረግ የሚጠበቅባችሁ። ጌት ሊንክ ምትላለች፣ እሷን ትነኩና ከዛ ወደ ሌላ ዌብሳይት ይወስዳችኋል። ባክ ስትሉ ወደ ዌብሳይት ይወስዳችኋል። ጌት ሊንክ የምትለው አነካለሁ። እዚህ ጋር እንደምታዩት ቲአርኤክስን ነው የሚሰጠን። እስከ 10 ቲአርኤክስ ድረስ በየአምስት ደቂቃው ማግኘት እንችላለን። ፎሴት ፔይ አካውንት ያስፈልገዋል። ፎሴት ፔይ አካውንት የሌላችሁ ሰዎች ካላችሁ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ዲስክሪፕሽን ስር ፎሴት ፔይ አካውንት እንዴት መክፈት እንደምትችሉ ቪዲዮ ስላለ እሱን አይታችሁ እንደጨረሳችሁ ፎሴት ፔይ አካውንታችሁ ላይ ትሄዳላችሁ ሁላችሁም። ከዛ እንደዚህ አይነት ቦታ ላይ ያመጣችኋል። ዲፖዚት የምትለውን አንድ ጊዜ ትነካላችሁ ሁላችሁም። ከዛ ትሮን ወይም ደግሞ ቲአርኤክስ የምትል ክሪፕቶ ከረንሲ ትመርጣላችሁ። እንደምታዩት ትሮን የምትላለች። አንድ ጊዜ ዋሌት አድሬሱን ስነካው ኮፒ ያደርግልኛል አውቶማቲካሊ። ከዛ ዌብሳይቱ ላይ ተመልካችሁ ትመጡና እዚች ጋራ ፔስት ታደረጓታላችሁ። ከፍ አረግና ሎጊን የምትል ቀይ በተናለች፣ እሷን እንነካለን። እንደምታዩት ካፕቻ ያመጣልናል። ቀላል ነው። እዚህ ጋራ ካፕቻው እንዴት መሙላት እንደምትችሉ ላሳያችሁ። እዚህ ጋራ የተደረደሩት ቃላት አሉ፣ ከግራ ወደ ቀኝ የተደረደሩት። እነሱን በተርታ እዚህ ጋራ ካሉት ጋራ መሙላት ነው ማለት ነው። የመጀመሪያው እንግዲህ ኤስኬኤኤን ብሎ የሚጀምረው ነው። ኤስኬኤኤን የሚለው ደግሞ የሚጀምረው እዚህ ጋር ያለው ነው። ስለዚህ እሱ እነካለ የመጀመሪያው። ሁለተኛው ጂኒየስ የሚለው ነው። ጂኒየስ የምትሏች ነች፣ እዚህ ጋር ያለችው እነካለው። አይረን ሪች የሚለው ይሄ ነው፣ እሱ እነካለ። የመጨረሻው የቀረው ይሄ ነው ማለት ነው። ሁሉንም ከጨረስን በኋላ እዚህ ጋር ደግሞ አይምኖት ሮቦት ወይም ደግሞ ሪካፕቻ አለ፣ እሱንም መሙላት አለብኝ። ስለዚህ እሱን እነካለሁኝ፣ ሪካፕቻዋን እሞላለሁ። እንደምታዩት ይኸው ሞላዋትኝ ሪካፕቻዋን። ከዛ ቬሪፋይ ካፕቻ ምትላለች። ቬሪፋይ ካፕቻ ምትለዋን ቀዩዋን በተን አንድ ጊዜ እነካለሁኝ ማለት ነው። ልክ እንደዚህ 200,000 ሳቶሺ ወደ ፎሴት ፔይ አካውንቴ ተላክልኝ፣ ወይም ደግሞ 0.002 ቲአርኤክስ ማለት ነው። በሌላ መልኩ ወደ ፎሴት ፔይ አካውንቴ ላከልኝ። አሁን ይህን ድጋሚ ለመስራት ከዚህ ዌብሳይት ላይ ሪፍሬሽ አድርጌ 5 ደቂቃ መጠበቅ ብቻ በቂ ነው። ከዛ በኋላ ድጋሚ መስራት እችላለሁ። በጣም ቀላል ነው። ስለዚህ አሁን እስኪ ፎሴት ፔይ ላይ ሄደን ቼክ እናድርግ። ወዲያውኑ ተልኮልኛል። ኖርማል ፔመንት ይላል 27th February 2022 ይላል። እዚህ ጋር እንደምትት አሁን የገባልን ፔመንት ነው። ልክ እንደዚህ እንግዲህ ቲአርኤክስ መሰብሰብ ትችላላችሁ ከዚህ ዌብሳይት ላይ ማለት ነው። በቀላሉ ምንም ገንዘብ ኢንቨስት ሳታደርጉ ቲአርኤክስን መሰብሰብ ትችላላችሁ። 5 ደቂቃ እየጠበቃችሁ ሌሎች ስራዎችን ትሰራላችሁ። በአምስት ደቂቃ ውስጥ መጡና እቺን አንዴ ክሌም ታደርጋላችሁ፣ ባሳያችሁ መልኩ ማለት ነው። ቀላል ነው ክሌም ለማድረግ፣ አንድ ደቂቃ ራሱ አይፈጅም። በቃ በዚህ አይነት መልኩ ቲአርኤክስን ትሰበስባላችሁ። በዚህ የሰበሰባችሁትን ቲአርኤክስ ደግሞ ኢንቨስት አድርጋችሁ ብዙ ማግኘት ትችላላችሁ ማለት ነው። በዚህ አይነት መልኩ ይሰራል። የዛሬው ቪዲዮ ይህን ይመስላል። ጓደኞቼ እንደተመቻችሁ በፍጹም አልጠራጠርም። ላይክ በማድረግ አሳዩኝ። እንዲሁም አዳዲሶች ከሆናችሁ ደግሞ ሰብስክራይብ አድርጋችሁ የደወል ምልክቷን መንካት በፍጹም እንዳትረሱ። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።